የገቢዎች ሚኒስቴር ባለፉት 6 ወራት 98.96 ቢሊዮን ብር መሰብሰቡን ገለጸ። ይህም ከታቀደው በ23.22 ቢሊዮን ብር ያነሰ ነው። ዛሬ የገቢዎች ሚኒስቴር አዳነች አቤቤ በህዝብ ተወካዮች ምክር ቤት በመገኘት የተቋማቸውን የ6 ወራት አፈጻጸም ሪፖርታቸውን አንብበዋል። ከተሰበሰበው ገንዘብ ውስጥ 62.6 በመቶ በአገር ውስጥ ግብር፣ 37.28 በመቶ ከውጭ ንግድ ቀረጥና ግብር እንዲሁም 0.12 በመቶ ከሎተሪ ሽያጭ የተጣራ ትርፍ መሆኑ በሪፖርቱ ተጠቅሷል።